በመጨረሻም ሺቪላ ኢንዱስትሪያል ሐላፊነቱ የተሰነ የግል ማህበር የፋሲካና የኢዳል ፈጥር ባላትን ምክንያት በማድረግ 7 ሚሊዮን ሊትር ዘይት ለገበያ ማቅረቡን አሳወቀ። ድርጅቱ የዘይት አቅርቦቱ ለተጠቃሚዎቹም በዝቅተኛ ዋጋ እንዲቀርብ እየሰራ መሆኑን ገልጿል። ድልነሳ መንግስቴ ተከታትሎታል። በርካታ ኩባንያዎችን በስሩ ያዘው የበላይነህ ክንዴ ግሩፕ በሀገሪቱ ልዩ ልዩ ኢንቨስትመንቶች ተሰማርቶ ኢኮኖሚያዊና ማህበራዊ ሚናውን እየተጫወተ ይገኛል። በሀገሪቱ የተከሰተውን ከፍተኛ የዘይት እጥረት ችግር በመጠኑም ቢሆን ለመፍታት ፊቬላ በተሰኘው የዘይት ፋብሪካው አማካኝነት መጪውን የፋሲካና የኢድ አል ፈጥር በዓል አስመልክቶ 7 ሚሊዮን ሊትር ዘይት ወደ ገበያው ማስገባቱንና አስፈላጊ ስራዎችም እየተሰሩ መሆናቸውን የኮሚኒኬሽን ዳይሬክተሩ አቶ ሰጠኝ እንግዳው ተናግረዋል። እስካሁን ድረስ ፊቤላ ያመርታቸው የነበሩት ምርቶች ባለ 5 ባለ 20 እና ባለ 25 ነበር። በአሁኑ ሰዓት ግን በአሉንም ተሳቢ በማድረግ ባለ 10 እና ባለ 15 ሊትሮች ወደ ተጠቃሚው ያደረስን እንገኛለን። በአብዛኛው ምርቱ ከተመረተ በኋላ ቀን ላይ ነበር ለአከፋፋዮች የምናደርሰው። በአሁኑ ሰዓት ግን ምርቱ በፍጥነት በአልን ተሳቢ አድርጎ እንዲደርስ እስከ ምሽቱ 3 ሰዓት ድረስ እየተመረተ ወዲያውኑ ደግሞ ወደ ክልሎች እንዲሰራጭ ያደረግን ያለ ነው። ሶስተኛው በስድስተኛው ዙር ወደ 22000 ሜትሪክ ቶን ድፍድፍ የፓልም ዘይት ገዝተናል። ከዚህ ውስጥ ለበዓል እንዲደርስ ወደ 5300 ሜትሪክ ቶን እየተጓጓዘ ነው የሚገኘው። ይህንንም ከመቶ በላይ መኪኖች ከጅቡቲ ወደ ቡሬ እያጓጓዙና በአሁኑ ሰዓት ብዙዎቹ ቡሬ መድረሳቸውን መግለጽ እወዳለሁ። የኮሙኒኬሽን ዳይሬክተሩ እንዳሉት በአሁኑ ሰዓት የፓልም ዘይት በሀገራችን በሊትር ከ150 እስከ 200 ብር እየተሸጠ ይገኛል። ፊቬላ ግን የፋብሪካ ማከፋፈያ ዋጋ በግማሽ እንዲቀንስ በማድረግ 1 ሊትር ዘይት 92 ብር እየሸጠ ነው ሲሉ የፓልም ድፍድፍ ዘይት በዓለም ላይ ዋጋው ከፍተኛ መሆኑን ይናገራሉ። እኛ ምርት ስንጀምር የዛሬ 1 ዓመት አካባቢ 1 ሜትሪክ ቶን ድፍድፍ የፓልም ዘይት ወደ 762 ዶላር ነበር የሚሸጠው። አሁን ዓለም ላይ ያለው ገበያ 1800 ዶላር ነው እየተሸጠ ያለው በሜትሪክ ቶን። ይሄ እንግዲህ ዋጋውን በከፍተኛ ሁኔታ እየጨመረ መሆኑ መታወቅ አለበት ብለን እናስባለን። ይሄ እጥረቱ በዓለም ላይ ኮቪድን ጨምሮ በተለያዩ የሰላም ችግርም የምርት እጥረትም እንዳለ ይታወቃል። የዋጋ ንረቱ ዓለም አቀፍ ይዘት ያለው መሆኑ ቢታወቅም እኛ ግን ዋጋውን በመሰረታዊነት ንግድና የቀጠናዊ ትስስር ሚኒስቴር የሚተምነው በመሆኑ ከማትረፍ በላይ የህብረተሰቡን ችግር በተወሰነ መንገድም ቢሆን መጋራትን መርህ አድርጎ ድርጅታችን በአሁኑ ሰዓት በዝቅተኛ ዋጋ እያቀረበ ነው የሚገኘው። ከዘይት ስርጭት አንጻር ፊቬላ የሚያመርተው በዙር 16.5 ሚሊዮን ሊትር በመሆኑ ሁሉንም መመገብ አይቻልም ያሉት አቶ ሰጠኝ በአብዛኛው ምርቱ በዝቅተኛ የኑሮ ደረጃ ለሚገኙ የህብረተሰብ ክፍሎች የክልል ንግድ ቢሮዎች በሚሰጡት ኮታ መሰረት በሸማቾች ህብረት ስራ ማህበራት በኩል እንዲደርስ በመንግስት ክትትል ይደረጋል ይላሉ። ለሰባት ክልሎችና ለአዲስ አበባ ከተማ አስተዳደር ስርጭት ያደርጋል። ባለፈው 1 ዓመት ወደ 116000 ሜትሪክ ቶን ድፍድፍ የፓልም ዘይት ገዝቷል። 75 ሚሊዮን ሊትር ያህል ለገበያ አቅርቧል። ይሄ እስከ 5 ዙር ያቀረበው ነው። አሁን ለስድስተኛ ዙር ደግሞ ወደ 22000 ሜትሪክ ቶን ገዝተን እያጓጓዝን ነው ያለ ነው። እንግዲህ ስርጭቱ ፊቤላ በስርጭት ውስጥ የፊቤላ ሚና ምንድን ነው የሚለው በግልጽ እንዲታወቅ የምንፈልገው እኛ እናመርታለን። ከዛ ለሰባት ክልሎችና ለአዲስ አበባ ከተማ አስተዳደር የሚያከፋፍሉ 31 አከፋፋዮች አሉ። እነሱ ምርቱን ከፋብሪካ ይወስዳሉ። የንግድና ቀጠናዊ ትስስር ሚኒስቴር የዚህ የስርጭት ዋነኛ ባለድርሻ ነው። ሌላው የክልል ንግድ ቢሮዎች ናቸው። ስለዚህ ለክልሎች ኮታ የሚወስንላቸው የፌዴራል ንግድና ቀጠናዊ ትስስር ሚኒስቴር ሲሆን፣ ክልሎች ደግሞ የክልል ንግድ ቢሮዎች ደግሞ ለዞኖችና ለከተማ አስተዳደሮች ኮታቸውን ይበትናሉ ማለት ነው። ስለዚህ የእኛ ሚና አምርቶ ማስረከብ ሲሆን በስርጭት ረገድ ያለውን ከፋብሪካ ጀምሮ እስከ ተጠቃሚ ድረስ ያለውን በመንግስት ክትትልና ቁጥጥር የሚደረግበት መሆኑን ማስገንዘብ እንወዳለን። የበላይነህ ክንዴ ፋውንዴሽን አማካኝነት በዋግምራና በመተከል ለሚገኙ ተፈናቃዮች እንዲሁም በአዲስ አበባ አቃቂ ቃሊቲ ለአካል ጉዳተኞችና በዝቅተኛ የኑሮ ደረጃ ላይ ለሚገኙ ለበዓሉ በአጠቃላይ የ2 ሚሊዮን ብር ድጋፍ በማድረግ ማህበራዊ ኃላፊነቱን እየተወጣ እንደሚገኝ ተገልጿል።